እግዚአብሔር መንፈስ አንድ ነገር ያሳየኛል። አንድ ሰው አለ በሁለት ነጫጭ ሉክ ላይ የኔንና የመንፈሳዊ ልጄን ያወራው እስራኤል ዳንሳን ስም ጽፈ ለእግዚአብሔር የጻፍክለት ደብዳቤ አለ። በሁለት ሉክ አለ የኔም ስም አለ አለ የኔ ስም አለ አለ ያወራውን ስም አለ አለ ይኸውልህ፣ በዚህ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ መላእክቶች አሉ። ካንተና ካንተ ውጪ ይሄን ደብዳቤ የሚያክሰው አለ? ይሄው ኢየሱስ ድንቅ ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው። እኔ በጣም ተጨንቄ ነበር። ያኔ በጣም አልቅሼ ነበር። ስራ አጥቼ በጣም ቤተሰቦቹ ሁሉ ትምርቱን ተምረው ሁሉ ቤት ላይ ቁጭ አሉ። 15 ቤተሰቦች ናቸው። ባለፈው ሲጠራ የነበራችሁ ሰዎች እኔ የገዛ ባለቤቴ እንኳን የወንድሞቼ እህቶቼ ስም ተቀላላ አታውቅም። እኔ ከኔ ጋር በምንም አይታወቅም። እነሱ ሰላምታም ሰጥቼ አላውቅም። አያተን፣ ቅድም አያተን፣ እናተን፣ አባተን ልብሰን አውጥቼ እንደ እብድ ነው ኩት በረባይዘው ማለት ነው። ለምን ለካ ኢየሱስ ክርስቶስ ሰማይ ላይ ብቻ አይደለም ቤተክርስቲያን ላይ አለ አልኩት። በእውነት ትክክለኛ ኢየሱስ ክርስቶስ እዚህ ጋር አለ። ከዛ በኋላ ይሄንን እነሱ ስሙን ሲጠራ እኔ አልቻልኩም። በቃ ከአይምሮዬ በላይ ሆነብኝ። በቃ እንደ አበትኩ ሰው ነው የሆንኩበት ማለት ነው። በሰዓቱ በጣም ከባድ ችግር ውስጥ ነበርኩኝ። በመንፈስ ወደ ቦዲት የሚባልበት መስመር ወሰደኝ። ብዙ ቤተሰቦቹን ያሳየኛል የእግዚአብሔር መንፈስ። 1, 2, 3, 4, 5, 6, 7, 8, 9, 10, 11, 12, 13, 14, 15 ሰው አየሁ። ስድራችሁ ዛሬ ባንተ ጸልያለሁ። ና እዚህ ቁም ልስቲ፣ ና እዚህ ጋር እዚህ ቁምልኝ። እጅን ዘርጋ ወደፊት። ወይኔ ወይኔ በርሲ በዛሬ ቀን ብቻዬ ባልመጣው በተለይ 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 ሀንቾ ምን ናት ባለቤቴ ናት። ተስፋዬ ተስፋዬ ታላቅ ወንድሜ ነው። አዲስ አበባ ነው ያለው። ተስፋዬ ተስፋዬ ታላቅ ወንድሜ ነው። ታላቅ ወንድም ነው። አዎ እሱ ላይ ያለ በሮች በሙሉ ተዘግተውበት ከፍተኛ የሆነ የሥራ ማጣት አይበታለሁ። አሁን ከዚህ ማይክሮ ሰከንድ ጀምሮ እግዚአብሔር ለሱ በር ሲከፍት እያየሁ ነው። አሜን ሃሌሉያ። የገረመኝ ነገር ያውልህ የገረመኝ ማለት ነው፣ አንተ ዛሬ ወደዚህ ቦታ መጥቶ ባይጸልይ ኖሮ ማለት ነው 16 ቀን ባልሞላ ጊዜ ውስጥ በቤቲ ማለት ነው ካንተ የወጣ የአብስራ የአብስራ ልጄ ነው ልጄ ነው። ይሄ ቃል ዛሬ ባይጸልይ በቤቲ ሞት ነበር። በዚህ በአሁን በሳምንት በ15 ቀን አለ ጌታ እግዚአብሔር ይሄን አፍርሻለሁ አለ። ይኸውልህ ታምራት ታምራት እኔ ነኝ ራሴ ታምራት እኔ ነኝ። ተገኝ ተገኝ ጅሙ 40 ምንጭ ነው ያለው ከነታ አላሽ ወንድ ታዲዮስ ታዲዮስ በጣም የሱ ታሪክ ብዙ ነው። ግል ዘማሪ ነበር። ካሲያት ሊወጣ ሲል ቤተክርስቲያን ሲከለክል አፋር ክልል ሄደ። ከዛ አዲስ አበባ ሄደ። ፔትራፖልስ አሳጅ ሆነ። ከዛ አዳማ ላይ ሄዶ ሙስሊም ሞተ። ሙስሊም ልስ አገብቶ ሙስሊም ሆኖ ነው ለሶስም ለይ ብቻ ራሱ ያጻፉታል። ደሳለኝ ደሳለኝ ከኔ ታናሽ ነው። ብዙነሽ በልስ ብዙነሽ ታላቅ ከሁላችንም ታላቅ እህቴ ናት። ድንቅነሽ ድንቅነሽ አዎ ድንቅነሽ እህቴ ናት። ታደለች ታደለች እህቴ ናት። ነፃነት ነፃነት መጨረሻ እህታችን ናት። እነሱ ከዛሬ ጀምሮ የቤተሰቦች ከቶጋ ቤተሰቦች ቶሩ ቶጋ ነበር። ከቶጋ ቤተሰቦች መርገም ከዛሬ ጀምሮ ተሰበረ አለ። አመን ብዬ ተቀብዬ ሲሄድ በነጋታው ላይ ወንድሜ ማለት ነው ሲቪል ኢንጂነር ነው የጨረሰው መኪና ሰጥቶበት ዋና ኃላፊ አድርጎ እሱ ደብዳቤ ሁሉ እዚህ ጋር አለ። የቅጥር ደብዳቤ ወንድሜ ተቀጠረ። 5 ቤተሰብ በአንድ ሳምንት ብቻ ነው የተቀጠሩት። ይኸውልህ በእያንዳንዱ ፋሚሊዎች ላይ እኔ በመንፈስ ሳይ
ይሄ ከአያተ ከፋሚሊ ከአባተ ቤተሰብ የመጣ አደገኛ የሆነ መርገም ነው ያለው እናንተ ቤት ውስጥ። አዎ ሚመለካ እርስ በእርስ መዋደድ የሚባል ነገር የለም። የሁላችሁም ቋንቋ የተደበላለቀ ነው። እውነት ነው። በስራ አይከናወንላችሁም። በሁሉ አቅጣጫ ነገሮቻቸው የተዘጋጋ ቤተሰብ ነው ማየው። እግዚአብሔር በአንተ ምክንያት ቤተሰብን ዘርማን ዘረ ነጻ አወጣዋለሁ። ዛሬ በአንድ ሰው ላይ ተነብያለሁ፣ በእናንተ አማካይነት እግዚአብሔር ቤተሰባችሁን ነጻ ያወጣዋል። አሜን። ዘርማን ዘራችሁን ነጻ ያወጣዋል። አሜን። ጋና ዛሬ በልሲ ለአንዴና ለመጨረሻ ከቤተሰቦች ላይ መርገም በልሲ ይሰበራል፣ በልሲ ይሰበራል። ከቶጋ ቤተሰብ የመጣ መርገም በልሲ ቶሩ አባት ነው አይደለ? ቶሩ አባት ቶጋ ደግሞ አያት ነው። ሻታ ሶቶ ሌላ ነገር እኔ በጣም ልብን የሚሰብር ነገር ማለት ነው። መጸቅዱስ ይዞ የዝገበር ሰው ሐዋርያ ይዲዲያ ሐዋርያ እስራኤል ዳንሳ ላይ እጃችሁን የምትቀሰሩ ሰዎች እጃችሁ ጣታችሁ ደርቆ እንዳይቀር በጣም ተጠንቀቁ፣ በእውነት ነገር ወዮላቸው ይላሉ። በተለይ በተለይ ለአገልጋዮች ነው የምናገረው ነገር ቢኖር አላስፈላጊ ንግግሮችን ወንድምን የምጠላ ነፍሰ ገዳይ ነው ይላል መንፈስ ቅዱስ። ሐሜትን የምናገር ነፍሰ ገዳይ ነው ይላል ኢየሱስ ክርስቶስን። 12 ሆኖ አንድ ላይ እራት የበሉ ሰዎች ናቸው አሳልፈው የሸጡት። እግዚአብሔርን እየጸለይኩ እያለ ባለፈው አዋሳ ላይ ባለፈው እየነገርኩት የሰማችሁ ሰዎች ሰምታችኋል። ሐዋርያ ይዲዲያን እልፍ አይላፋት መልአኮች መጥተው እጁን ይዞ ሲሄድ ሐዋርያ እስራኤልን እሱ ደግሞ ይዟል። ሁለቱ ተያይዞ በስጋ ሞቶ አይደለም በስጋ ተነጥቆ ወደ ሰማይ ሲሄዱ በአይኔ አይቼ ነው ያነ እየለቀስኩት የመጣሁት። እነሱ አብራችሁ የመስራት ለእናንተ በጣም ከምናገረው በላይ ስትሮንግነስ ነው እንጂ ምንም አይነት ዊክነስ አይደለም። በተለይ በተለይ ማንም አባቴ ቢሆንም ለገዛ ልጁ ነፍሱን እሰጣለሁ አይልም። ሐዋርያ ይዲዲያ ግን ለሐዋርያ እስራኤል ነፍሱን እንደሚሰጥ ድረስ ነው የምወደው። አንድ በል እስኪ፣ አንድ በል፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር። አስር ነገር ጽፋል እዛ ጋር። እውነት ነው እግዚአብሔር ሰው በትክክል አስር አለ፣ አስር አለ። እልልታ፣ ጭብጨባ፣ ክብር ለኢየሱስ። በጌታ መንፈስ ይህንን ደብዳቤው ሳየው ከላይ በኩል በመጀመሪያ ይድረስ፣ በመጀመሪያ በእግዚአብሔር አብ በእግዚአብሔር ወልድ በመንፈስ ቅዱስ እውነት ነው እግዚአብሔር ሰው አለ ይድረስ ይድረስ በመጀመሪያ እሺ በእግዚአብሔር አብ እሺ በወልድ እሺ በመንፈስ ቅዱስ ላታቱ ረሰነተክ ኤውላ አፖስትል ገርሞኛል። ኢየሱስ በምድር ላይ ማለት ነው አንድ እግዚአብሔርን ቀጥሎ አንተን ቀጥሎ እኔን ብቻ ነው የሚወደው። እውነት ነው በምድር ላይ ማለት ነው። እውነት ነው እውነት ነው። ደሞ እንጸልያለን ለኛ ከሰማይ የተሰጣችሁ አንደኛ ሐዋርያ ይዲዲያ ይላል። በትክክል በትክክል። ሁለተኛ ልጃቾ ሐዋርያ እስራኤል ዳንሳ ይላል። እንደዛ ነው የሚለው። ሁሉ ሰው ይሄንን ደብዳቤ የጻፈታችሁ እንት ነው ያሰብከው። በሆነ ኮንዲሽን አንድ ሰው ይሄንን ደብዳቤ ካየ በኋላ ለማገኛው ሜሴጅ ወዲህ እንዳያደርገኝ ከእግዚአብሔርና ካንተ ውጪ ማን ሰው እንዳይሰማ ብለህ በጥንቃቄ ጽፈህ መስገድ ቁጭ አድርገህ ማለት ጀምረሃል። እኔ የገረመኝ ማነው ያው የገረመኝ ልንገርህ እስከ ዛሬ ድረስ እንዲህ ሰምቼ አላውቅም። ሰማይን በሶስት ፊደል ምድርን በሶስት ፊደል የፈጠርከው እግዚአብሔር ሆይ ከየት ጀምረህ የት እንደሚሄድ ባላውቅም፣ ግን ጌታ እግዚአብሔር ሆይ ከዚህ በታች ያሉት ጥያቄ ለሎቱ አቅርባ ብዬ ጥያቄውን ጽፈሃል። ሰማይ በሶስት ቃል የፈጠርከው ሰማይ በሶስት ቃል ይኸውላችሁ ሰማይን በሶስት ቃል የፈጠርከው ምድርን በሶስት ቃል የፈጠርከው መጀመር እንዳለብኝ ግራ ቢገባኝ፣ ግን ከዚህ በታች ያለው ጥያቄዎችን ዛሬ በእነሱ ሆነ ይመልስልኝ ይላል። አፎ አንዴ ከፈር ጊዜ በስውር የጸለከው ጩኸት ሁሉ ዛሬ በአደባባይ ይነበባል። አሜን። በጌታ ፊት ያስቀመጣችሁ ማንም ያላወቀው የልብ ጥያቄ ዛሬ ሁሉ ይመለሳል። አሜን። በቀልና በክብር የሚያገለው በበቀልና ይሆን በበቀልና ባህሪ የሚያገለው እንደ ሐዋርያ ይዲዲያ
ተአምራትን በመግለጥ እንደ ሐዋርያው እስራኤል ይላል። የሴት መተከከል ይላል ቺሉሳ እነ በሚሰራበት ቻይና ኢንዱስትሪ ፓርክ ላይ ሲሰራ 60 ቻይናዎች ነበሩ። ሁሉ 60ዎቹም ሲጋራ ያጨሳሉ። የቻይና ጸባይ ታቃላችሁ። 60ዎቹም ወይን ዊስኪ አምጥተው ይጠጣሉ። እግዚአብሔር ሆይ እኔ የምሸትበት ቦታ እዚህ ጋር ለመስራት ላንተ ክብሪ ነው እንደ እግዚአብሔር ሆይ እን አድርጋልኩትና ሐዋርያ እስራኤል ዳንሳን ውሃን አስጠልዬ ዘይቱን ይሸጥኩኝ አፈሩን። አንድ ሙስሊም ልጅ አለች፣ አንድ ኦርቶዶክስ ልጅ አለ፣ አንድ ቃልወት ልጅ አለ። 3 ልጆችን አስመሰክረ አፈርና ውሃን ወስጄ ቢሮ ላይ በተንኩት። በነጋታው ላይ ከዛሬ ጀምሮ የቻይና ኢንዱስትሪ ውስጥ ማንም ሲጋራ ቢሮ ላይ ማጨስ አይቻልም ተባለ። በዛው ቆመ፣ ወይኑም በዛው ቀረ። ከዛ በኋላ እኔን ያላሰብኩት ስራ አቆሙኝና ከሰሱኝ በራሳቸው ማለት ነው። እነሱ ሲከሱኝ እግዚአብሔር ሆይ አንተ እውነተኛ ዳኛ ነኝ ፍረድ አልኩት። አንድ ዓመት ከስድስት ወር ከእነሱ ጋር ተካስሼ ነበረ። እነሱ በዛሬው ነው ለእኔ ትንቢት ተናግሮ ኦሮብ ዕለት እነሱ ሲናገሩ ሐሙስ ዕለት ለአንተ ተወስኗልና አንተ ነህ ያሸነፍኮ ሲል ቻይናዎቹ አንተ አንበሳ ነህ ሲል የይሁዳ አንበሳ የጌቶቹ ጌታ ኢየሱስ ነው ያሸነፍ ያለው በእውነት ነገር። እኔ የምናገረው አንድ ነገር አለ። እነሱን እናንተ የሚያባርር ሰው መቼ ቢሆን ወደፊት ነው የሚያባርረው። የሚያባርረውና ወረኛ ሁልጊዜ ገለባ ነው። እነሱ ግን እንደ ወይራ ፊም ናቸው። እያቃጠል እናንተ እያባራችሁ የምትመጡት ገለባ ሆናችሁ ነው። ግን ንፋስ እነሱ ጋር ሲያጠጉ ትቃጠላላችሁ። እያንዳንዳችሁ ደግሞ ገቢ ትሆናላችሁ። Mahi